ዝናብ እንዴት አደረራችሁ ግን? እናንተ ግን እንዴት ናችሁ? ህይወታችሁ እንዴት ነው? ደህና ናችሁ? ዛሬ ብዙ አንጣም ደክሞኛል ዛሬ። I'm going to go to the house. እኔ ምን እንደተረደው ታቃላችሁ? እያንዳንዱ ስኬት በቃ ከፍራት ጀርባ ነው ያለው። ልክ ፍራትን ስታልፉት ነው ስኬት እየመጣ ነው። ደፋር መሆን የለባችሁም ሁሌ ሁሌ ደፋር መሆን የለባችሁም በእውነት። እየፈራችሁ ማድረግ መልመድ አለባችሁ። እኔ ስኬት ከተባለ እስካሁን ድረስ ያገኘሁት ነገር ተቃላላ የምር ስኬት ምለው ከሆነ እስከ ዛሬ ድረስ ያገኘሁት ነገር ተቃላላ ፍራሃትን ስላለፍኩት ነው ማለት በቃ ፍራሃትን አልፈያለሁ። ሲጀመር ብዙ በባህሪም የለብኝም። ህይወታችሁ ላይ ትልቅ ነገር ሊያሳጣችሁ የሚችለው ነገር አንዱ ትልቁ ነገር ፍራሃት ነው። የምፈልጉት ነገር ደፍራችሁ መያዝ መልመድ አለባችሁ። እና ዛሬ የመከረን በረከት አንተ ዛሬ ምን ሆነ ነው የመከርከን ነው ወይ ካላችሁ አዎ የመከርኳችሁ ነው። ወዳችኋለሁ ታውቃላችሁ። እቺ ናት ያለችኝ የዛሬ የዊዝደም ማካፈል ስነ ስርዓት። እሺ ያው ደሞ ቤት ውስጥ ከመውል ብዬ ወክ ላረግ ወጥቻለሁ ዝም ብዬ። እና ዛሬ ብዙ አይደለም እንትናችን ብሎጋችን ባካችሁ ዝም ብሎ ጸደይ ከእንደገና ለሶስተኛ ጊዜ ይሄን ነገር እንክሯል። ቀደም ስቀርጽ ስለመሆነብኝ ነበር ምንድነው ያልከኝ? አሁን በጣም ይታያል እግዚአብሔር መብራት አለው ነው ጨራሽ ነው ዝም አይደለም ቤኪ ቻውዚ you guys you have to check በቃ የመጨረሻውን ቤኪ ፍሎጉ ልክስ ጨርሱ ላይ ደና ደሩሲ የባክግራውንዱ ላይ ላይ ፖፖ አለ ቢጫ ጄሪካን አለ ከዛ በኋላ ማታ ቤኪ ተነስቶ ሽቱ መሽናት አይወድምና ሳፋ ላይ እንሸነ አናው ገሩ ዛሬ ምንም አይነት ነገር ስላልቀረጽኩላችሁ ነው ይሄን ከንቶሪ እየቀረጽኩላችሁ ያለሁት። እዚህ ጋር ሁለት ሴቶች አሉ። ከዛ እዚህ ጋር አንድ ወንድና አንድ ሴት አለች። እዛ ጋር ተጠቃሚዎች አሉ። ስልክ መቀየር አለብን ማለት አሳይ ይሁን ሁሉ ጊዜ ስደውልለት ማለት ነው ስልኩ በጣም ብዙ ከጠራ በኋላ ነው የሚያነሳው። ምን ያረጋ እንደሆነ ታውቃለህ? ኤርፎን እየሰካ ያለ ኤርፎን ስልኩ አይሰራም። አንዴ መሰለው ስልኩ ይሁን እንዳለ አይቴል ነው አይደል? ሁሉ ምንድን ነው ይከራካ? እግዚአብሔርን ሰንገዘውላት እዚህ ለኛ አይቴል ነው። ከስንት ከአራት አመት ነው ይሄስ? አራት አመት ቀይር በእናቴ ነው እንዴ? ስልክ ቀይር። ፒንክ ነው ደግሞ ስልክ ቀይረው በእናቴ። ፒንክ ነው በዛ ላይ ስልኩ እቁም ጥሩ ነገር ነው። ሰውን ሰው ያረገው ምንድነው? መጀመሪያ ነው እቁም ነው ላቴ ብድር ነው። አይ ተረዳ ብድር ስጡኝ ነው የሚባለው። ብድር ስጡኝ ነው አይዲያው ብድር ምን እንዳለ ታውቃለህ? እቁም እንታል የመጀመሪያውን እኔ ልውሰድ ከዛ እቁሙ ይቁም። እርዱኛ አትልም ዘርፊያኔ? ይሄ ካፌ ምንድነው? ካፌ ማርያም ይታራበታል ወገሩ። እሺ ዛሬ አብራችሁን ስለዋላችሁ ደስ ብሎኛል። ቀና ቀና አብራችሁ ነው ልኝ።